በመሰረቱ ግን መስቀል አደባባይን በተመለከተ ብቻኛና ህጋዊ ባለ መብቷ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። እና አደባባይ መውሰዳቸው ለምን ይገርማል? አደባባይን ውሰድ ማለታቸው ለምን ይገርማል? ማያውቁትን ሃይማኖታዊ ክብረ በዓል ጭምር የኔ ነው እንጂ አንተ አይደለም ብሎ ከመከራከር በላይ ማህበረ ቅዱሳን ቴሌቪዥን ሰራተኛ በነበርኩ ጊዜ ማህበረ ቅዱሳን ቴሌቪዥን መተው ነበር እና አግኝቻቸው ነበረ። ፈገግ የሚያረገኝ አልኩ ገጠመኙ አይደለም አጋጣሚ ሊተዋወቁኝ ሲፈልጉ ቄስ ግርማ እባላለሁ ሲሉኝ የኦርቶዶክስ ቄስ ናቸው ብዬ ለመሳለም ሞክሬ ነበረና አይ የፕሮቴስታንት አገልጋይ ነኝ አሉኝ። ከነሱ ጋር በተጣሉ ቁጥር ግን ከነሱ የበለጠ ትኩረት ለማግኘት ወደ ሚዲያ እየሄዱ ኦርቶዶክስን ለመሳደብ መሞከር ምናልባት ለአንድ ቀን ለሁለት ቀን ትኩረት ሊያሰጥ ይችላል። ካርታዎች የሚመክኑበት እና እንደ አዲስ ካርታ የሚጠየቅባቸው ቦታዎች አሉ። ሃይማኖት ከዘር እና ከቋንቋ ከጎሳ በላይ ነው። ኦርቶዶክሳዊት ቅድስት ተዋህዶ ቤተክርስቲያንን በጅምላ አጭበርባሪዎች ናቸው ብሎ ሊናገር ይችላል። ከባልደራስ ጋር መፎካከር ካለባቸው ቄስ የሚባለውን ማዕረግ አውልቀው አስቀምጠው ፓርቲ መመስረት ነው ያለባቸው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ተንጠልጥሎ የሆነ ነገር መናገር ትንሽ ታዋቂ እያደረገ የመጣ ይመስለኛል። ኦርቶዶክስ አያገባትም በቅርሱ ማስመዝገብ ዙሪያ የሁላችንም ነው ይልና በሌላ ንግግሩ ላይ ደግሞ ባልደራስ ምን አገባው ይላል። የሁሉም ሰው ከሆነ ባልደራስ ከሁሉም ሰዎች መካከል የሚቀመጥ ነው አይደል? የባልደራስ መሪዎች በመስቀል አደባባይ ጉዳይ የእሳቸውን ቤተክርስቲያን አልጠየቀችም። ቤተክርስቲያን የጠየቀችው አዲስ አበባ መስተዳድር ነው። ቤተክርስቲያን ካርታ አለኝ አላለችም። በዚህ ጉዳይ ላይ ህጋዊ ባለመብት ነኝ፣ ለህጋዊ ባለመብትነቴ ከዚህ በፊት ተሰጥቶኝ የነበረ ካርታ ማቅረብ እችላለሁ። የመስቀል በዓል ባለቤትነቱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ግንቦታ አይደለም፣ የብሔር ብሔረሰቦች በዓል ምናምን የምትለው በዓል አይደለም። የመስቀል አደባባይን ጉዳይ በተመለከተ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህጋዊ ባለመብት ናት። ህጋዊ ባለመብትነቷ ጉልበተኞች በመጡ ጊዜ ለመንጠቅ ሙከራ ተደርጓል። ካርታ እንዴት እንደሚሰጥና እንዴት እንደሚታደስ አያውቁ። በየሚዲያው ያንኳኩ ቃለ መጠይቅ መደረግ እፈልጋለሁ ተብሎ ወደ ቤተክርስቲያን እየተሄደ ቤተክርስቲያንን ለመናገር መሞከር ተገቢ ነው ብያለሁ። ትንሽ ክብረ ነክ ነው። ተኩሰው የገደሉን ሳይሆኑ በመሞታችን የተደሰቱት አካላት ናቸው በጣም የሚያበሳጨው። ለዚያው የሃይማኖት አባት ነን ብለው እዚህ የሆነ ነገር አድርገው ምናምን። መስቀል አደባባይ የኦርቶዶክስ ነው ያለው ቢኒያም ሽታዬ ነው ወይስ ሆን ብለው የፖለቲካ ዓላማ ይዘው ነው እያስረበሹ ያሉት መረታብና ከላይ ተመካክረው ብሎ የሚናገረው ሰው ነው መታሰር ያለበት በስም ማጥፋት። ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል ሰብስክራይብ እንዲሁም ላይክ፣ ሼር እና ኮሜንት በማድረግ ቤተሰባችን ይሁኑ። መልካም። እንደው ሰሞኑን ሀሌታ ላይ የቄስ ግርማ እንግዳችን ነበሩ። እሳቸው ሲያነሷቸው የነበሩ ነጥቦች ላይ ጥያቄ እንዳለ ስትነግረኝ ነበር እና ለበዛም ጀምር። ቪዲዮ ሙሉን አይተዋል? አዎ አይቼዋለሁ። የግድ መልስ የሚያስፈልጋቸው አይደሉም ብናነሳቸውና፣ ግን ጉዳዩ ግለሰቡ ስለተናገሯቸው አደባባይ ላይ ስለመጡ ብናነሳቸውና እነዚህ ጉዳዮች እንዲህ ናቸው ብንልባቸው አይከፋም። እውነት ለመናገር ግን አንድ ግለሰብ ሞቅ ሲለው የተናገረው ሁሉ መልስ ያስፈልገዋል ማለት አይደለም። ግን ጥቂት ሰውም ቢሆን የሰማው ነገር ያሳስተዋል። ይሄ ነገር ነው ሲባል እውነት ይመስለዋል። በሚዲያ የተነገረ ሁሉ እውነት የሚመስለው ብዙ ሰው አለና እሱ ላይ መልስ መስጠቱ እንትን አይደለም፣ ምንድን ነው መልካም ነው፣ የሚከፋ አይደለም። እና ጥቂት ሀሳቦቻቸውን አንስተን መነጋገር እንችላለን። መልካም። ምናልባት ቪዲዮውን ስታየው ያልተመቸ መልስ ብሰጥበት ብላ ያሰብከው ራስ ያስከው ነገር ብናነሳ ደስ ይለኛል። ሜይ ቢ ከዛ ውጭ ያሉ ለምሳሌ መስቀል አደባባይ ላይ በጣም ብዙ ነገሮችን ሲያነሱ ነበረ ሲሰራ ጀምሮ። ለምሳሌ አንዳንድ የፖለቲካ ፓርቲዎች ቦታው ላይ ሄደው ሲቃወሙ ነበረ ሲኖሩ ሳል አደለ እንዲ ራሱ አይጠይቅም እንደዚህ አይነት ነገሮችን ሲያነሱ ነበረ። ምናልባት ያገባኛል ያለ ሰው መጠየቅ አይችልም ወይ የሚል ጥያቄ እኔም ላይ ሲፈጠር ነበረ እና ከዚህን ጀምር። አዎ ከዚህን ጀምር ከተባለ በመጀመሪያ የግለሰቡ ንግግር ፋላሲ ነው። በመጀመሪያ መስቀል አደባባይ የሁላችንም ነው፣ መስቀል በዓሉ ራሱ የሁላችንም ነው፣ የኢትዮጵያውያን ነው፣ የኦርቶዶክስ አይደለም። ኦርቶዶክስ አያገባትም በቅርሱ ማስመዝገብ ዙሪያ
የሁላችንም ነው ይልና በሌላ ንግግሩ ላይ ደግሞ ባልደራስ ምን አገባው ይላል። የሁሉም ሰው ከሆነ ባልደራስ ከሁሉም ሰዎች መካከል የሚቀመጥ ነው አይደል? የባልደራስ መሪዎች በዚህ በኩል ኦርቶዶክስ ብቻ አይደለችም የሁላችንም ነው የመስቀል በዓል ኦርቶዶክስ ባለመብት አይደለችም ለዚህ በበዓሉ ላይ እንኳን ባለመብት አይደለችም ይላል። በሌላ በኩል ደግሞ ነከሌ ምን አገባቸው እዛ ሄደው የሚጠይቁት ብሎ ይናገራል። ፋላሲ ነው። በመሰረቱ ግን መስቀል አደባባይን በተመለከተ ብቻኛና ህጋዊ ባለ መብቷ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ይሄንን አንድ ዝም ብሎ በዛ መንገድ የሚያልፍ ሰው ይሄ አደባባይ ምንድነው ብለ በጠይቀው ከሚመልስል መልስ ይጀምራል። የባለቤትነቱ ጉዳይ መስቀል አደባባይ ብሎ ይመልስልሃል። መስቀል አደባባይ ለምን ተባለ? ከዛ በኋላ መስቀል እየተከበረባቸው እንዴት ቆየ? የይዞታ ጉዳዮች ምን ይመስላሉ? ትንሽ አንድ ህሊና ያለው ሰው ይሄ ጉዳይ ምንድነው ብሎ ትንሽ የቢቆፍር የሚያገኛቸው መልሶች ነው ግለሰቡ ሚዲያ ላይ እንዲህ ነው እንዲያ ነው ብሎ ዝም ብለው እንዲያው ደምድመው ሲናገሯቸው የነበሩትና የመስቀል አደባባይን ጉዳይ በተመለከተ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህጋዊ ባለ መብት ናት። ህጋዊ ባለ መብትነቷ ጉልበተኞች በመጡ ጊዜ ለመንጠቅ ሙከራ ተደርጓል። ለምሳሌ ደርግ አብዮት አደባባይ ብሎ መስቀል ማክበር ያለባችሁ ጊዮርጊስ ነው ብሎ ወደ ጊዮርጊስ አምጥቶት ነበር አይደል? የደርግ መንግስት ሳይወድቅ የመጨረሻዎቹ ጊዜያት በነበሩ ጊዜ እንደገና ፕሬዚዳንቱ እንትን ካሉ በኋላ ወደ መስቀል አደባባይ እንዲመለስ ተደረገ። ኢህአዴግ አዲስ አበባ ከገባበት ጊዜ ጀምሮ በመስቀል አደባባይ ጉዳይ ደርግ የከፈለው ደርግ በኦርቶዶክሳውያን ዘንድ የነበረውን በዛ ምክንያት ኦርቶዶክሳውያን ያነሱት የነበረውን የመብት ጥያቄ ጭምር ስለሚያውቅ ከህዝቡ ጋር ላለመጣላት በመስቀል አደባባይ ጉዳይ ጣልቃ አልገባም። መስቀል የሚከበረው በመስቀል አደባባይ ላይ ነው። የመስቀል በዓል ባለቤትነቱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ግንቦት አይደለም። የብሔር ብሔረሰቦች በዓል ምናምን የምትለው በዓል አይደለም። እሱን ነው የሁላችንም ብሔሮች ነው ሁላችንም እንትን ያሉ ነው የምናከብረው የምትለው ይህ ሃይማኖታዊ ክብረ በዓል ነው። እንዲያው ዝም ብሎ ፌስቲቫል አይደለም። ምን ይደረጋል? ዋዜማ እንዴት ይቆማል? ከዛ እንዴት ኪዳን ይደረሳል? ከዛ ስብሐተ ማነው ቃለ እግዚአብሔር እንዴት ይነገራል? መጨረሻው በምን ይጠናቀቃል? ደመራውን ማን ይለኮሰዋል? እንዴት ይለኮሳል? ሃይማኖታዊ ስነ ስርዓት ሃይማኖታዊ ቀኖና ያለውና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መሪዎች እየተመራ የሚካሄድ ስነ ስርዓት ነው። ይህን ነው ባለመብት ነኝ የሚለው እና አደባባይ መውሰዳቸው ለምን ይገርማል? አደባባይ እንውሰድ ማለታቸው ለምን ይገርማል? ማያውቁትን ሃይማኖታዊ ክብረ በዓል ጭምር የኔ ነው እንጂ አንተ አይደለም ብሎ ከመከራከር በላይ ምንድን ነው ሊሆን የሚችለው? እና እንዲያው ዝም ብሎ ትኩረት ለመሳብ በየሚዲያው ሄዶ በተለይ ላለፉት 3-4 ዓመታት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን መጋፋት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ተንጠልጥሎ የሆነ ነገር መናገር ትንሽ ታዋቂ እያደረገ የመጣ ይመስለኛል። እና እንዲያው ሞቅ ያለው ሁሉ እውቅና የሚፈልገው ሰው ሁሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የያዘቻቸው ጉዳዮች ላይ መጥቶ አስተያየት የመስጠት ፍላጎት ይመስለኛል የግለሰቡ። በነገራችን ላይ የእኚህን ግለሰብ አንድ ገጠመኝ አለኝ ፈገግ የሚያደርገኝ እንደውም ያገኘኋቸው ከ2-3 ዓመት በፊት ይመስለኛል የማኅበረ ቅዱሳን ቴሌቪዥን ሰራተኛ በነበርኩ ጊዜ ማኅበረ ቅዱሳን ቴሌቪዥን መጥተው ነበረ እና አግኝቻቸው ነበረ። ፈገግ የሚያደርገኝ ያልኩ ገጠመኙ አይደለም፣ አጋጣሚ ሊተዋወቁኝ ሲፈልጉ ቄስ ግርማ እባላለሁ ሲሉኝ የኦርቶዶክስ ቄስ ናቸው ብዬ ለመሳለም ሞክሬ ነበርና አይ የፕሮቴስታንት አገልጋይ ነኝ አሉኝ። ምንድን ነው የሚፈልጉት አልኳቸው። የመጡት ሊከሱ ነው፣ ፓስተር ዮናታን የሚባል ሰው ከቸርች አባረረን፣ አብረን የመሰረት ነው እሱ እንደውም በኋላ የገባበት ብዙ ወንጀሎች አሉበት ከዶላር ጋር የተያዘ ከምናምን ጉዳይ ጋር የተያዘ ይህንን በእናንተ ሚዲያ ማጋለጥ እፈልጋለሁ፣ እስከ ጠቅላይ ሚኒስትሩ ቢሮ ድረስ ሄጄ ለማጋለጥ ስሞክር ለሱ ነው የሚደግፉለት እና በእናንተ ሚዲያ በማኅበረ ቅዱሳን ቴሌቪዥን ላይ ማጋለጥ እፈልጋለሁ የሚል ጥያቄ ጠይቀው ነበረ እኚሁ ሰው። እና አይ የማኅበረ ቅዱሳን ቴሌቪዥን የቴሌቪዥኑም ኤዲቶሪያል አጠቃላይ የእኛ ምሳሌ በሃይማኖት እኛ በማንከተለው ሃይማኖት መካከል ያሉ መሪዎች ተጣላን ባሉ ጊዜ በዛው ቢፈቱት ይመረጣል እና ተጎትተን ወደዛ መግባት አንፈልግም፣ ምናልባት የሚዲያዎችን ስልክ ልተባበረው እችል ይሆናል የሚል ነገር አስቀምጬ ስልኮችን ሰጥቻቸው ነበር የሸኘኋቸው። እና ያን ጊዜ አብረውኝ ቆመው ይነግሩኝ የነበረ ነገር ይነግሩኝ ስለ ፓስተር ዮናታን ስለ ራሳቸው የቤተ እምነት ፓስተር ማለት ነው ይነግሩኝ የነበረውን ነገር
ዛሬ ደግሞ በኦርቶዶክስ ላይ እዚህ ወንበር ላይ ቁጭ ብለው ይናገሩታልና እኔ አላስደነቀኝም። እንደው ዝም ብሎ አንድ ሁለትም ሰው አይቶት ይደናገራል የሚል ካልሆነ በስተቀር ስለ ፓስተሮችም እዚህ ላይ ሲያነሱ ነበር። አዎ፣ በመሰረቱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ለመውቀስ የሄዱበትን ርቀት ያህል ፓስተር የሳቸው የሚከተሉት እምነት ተከታዮች የሆኑ ፓስተሮችን ፓስተር ቢኒያምን ፓስተር ዘላለምን ይመስለኛል፣ ከዛ ደግሞ ራሱን የወንጌላውያን ህብረት የሚባለውን ህብረት ሲተቹ ሰምቻቸዋለሁ። እንዴው መጀመሪያ የሃይማኖት እንዴው ክርስቲያንን ከተባለ የክርስትና መሰረቱ ፍቅር ነው። ወንድምህን በአደባባይ ለመስደብ ለማማት የምትመጣበት አይደለም። እና በውስጥ ያለባቸውን ችግሮች ሊፈቱ ይችላሉ። ከነሱ ጋር በተጣሉ ቁጥር ግን ከነሱ የበለጠ ትኩረት ለማግኘት ወደ ሚዲያ የሄዱ ኦርቶዶክስን ለመሳደብ መሞከር ምናልባት ለአንድ ቀን ለሁለት ቀን ትኩረት ሊያሰጥ ይችላል። በእድሜ ይበልጡኛል፣ አባታችን የሚሆኑ ሰው ናቸው እና እንዲያው ዝም ብሎ በየአደባባዩ የተቀለደውን ቀልድ ሁሉ በፓትርያርኮቻችን ላይ በቤተክርስቲያን ላይ ሁሉ የተቀለደውን ቀልድ ሁሉ እያመጡ እንዲህ ተቀልዶ እንደዛ ሆኖ ነው እያሉ ሲናገሩ የነበረው እና እንዲህ ያለ ተራ እንትን ለዚያውም እኔ በማቀው በየሚዲያው ያንኳኩ ቃለ መጠይቅ መደረግ እፈልጋለሁ ተብሎ ወደ ቤተክርስቲያን እየተሄደ ቤተክርስቲያንን ለመናገር መሞከር ተገቢ ነው ብያለሁ። ትንሽ ክብረ ነክ ነው። ጎረምሳ ሁሉ ይሄን እያየ ነው ዘሎ ቤተክርስቲያን ላይ ትችት የሚያመጣው ቤተክርስቲያን ላይ የማይሆን ነገር የሚናገረውና እኔ የተመለከትኩት ጉዳይ ቤተክርስቲያን ማስረጃ ይላት የሚበሉ እንጂ እሳቸው ተራ አሉባልታ ነው ሲናገሩ የነበረው ብዬ ነው የማምነው። መልካም፣ ምናልባት እዚህ ላይ እኔ ጥያቄ ማንሳት እፈልጋለሁ። ቤተክርስቲያኗ በመስቀል አደባባይ ዙሪያ ካርታ የላትም፣ አጭበርብራለች። ካርታ ቢኖራት ኖሮ ካርታ ልመና አትገባም ነበረ የሚል ነገር ሲያነሱ ነበረ እና በእውኑ ካርታ የላትም? እንዴት ነው? ምንድን ነው ማስረጃችን? እዚህ እንትን ነው የግለሰብ ቤት በኪራይ ይገቡና ግለሰቡን በገንዘብ አታሉ። ቤተክርስቲያን ማድረግ የለመዱ ሰዎች ካርታ እንዴት እንደሚሰጥና እንዴት እንደሚታደስ አያውቁም። እኔ ከዛ የተነሳ ይመስለኛል ካርታ በተለያየ ጊዜ በአንድም በሌላ ምክንያት ይመክናል። አንደኛ የስርዓት ለውጦች በተደረጉ ጊዜ የተወሰዱብን የይዞታ ማረጋገጫዎች አሉ። እዚህ አዲስ አበባ ውስጥ ከአዲስ አበባ ውጭም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደረጃ። ሁለተኛ በተለያየ ጊዜ የመሬት አስተዳደር የሚያወጣቸው አዋጆች፣ በሌላ መልኩ ደግሞ አንዳንድ ሹማምንት ለመንገድ በለው ለልማት በለው ለምናምን በለው ብለው የቤተክርስቲያንን መብት የሚጋፉበትና የሚሄዱበት ጊዜ ካርታዎች የሚመክኑበትና እንደ አዲስ ካርታ የሚጠየቅባቸው ቦታዎች አሉ እና እሱን ማወቅ አለብህ። በእርግጥ ካርታ እያገኘን ነው እና ጊዜያችን ነው የእኛ ዘመን መጣ የሚሉበት ዘመን ነው አሁን እና ካርታ ማግኘት የጀመሩት አሁን ስለሆነ እንዴት ነው የዚህ የካርታ ጉዳይ የሚለውን ማወቅ ያለባቸው ይመስለኛል። ቤተክርስቲያን ካርታ አለኝ አላለችም። በዚህ ጉዳይ ላይ ህጋዊ ባለመብት ነኝ፣ ለህጋዊ ባለመብትነቴ ከዚህ በፊት ተሰጥቶኝ የነበረ ካርታ ማቅረብ እችላለሁ። ያ ካርታ እኮ ለቤተክርስቲያን የተሰጣት ካርታ አይደለም። በማህበራዊ ሚዲያ እየተዘዋወረ ያለው አይደል? የቤተክርስቲያን ካርታ አይደለም። አካባቢው ላይ መንገድ ሲሰራ መንገዱ በዙሪያው ምን ይዟል ተብሎ በተቀመጠው መልኩ በዚህ በኩል የሐመረኖ ኪዳነ ምሕረት ይዞታ የነበረ ለመስቀል አደባባይነት ቤተክርስቲያን የምታውለው አለ ብሎ እንግዲህ ማጣቀሻ። አንድ ሰው ታሪክን የሚያጣቅሰው ከተለያዩ ሰነዶች አምጥቶ ነው አይደል? ከታሪክ መጻሕፍት፣ ሌሎች ሰዎች ካርታ ሲሰሩ ካስቀመጡት ነገር እና ከሌሎች ነገሮች ይሄ አንዷ ትንሿና ቁራጯ ነገር ናት። መስቀል አደባባይ የቤተክርስቲያን ይዞታ ለመሆኑ ትንሿና ቁራጯ ማስረጃ ናት። እጅግ በጣም ግዙፍ ማስረጃዎች አሉን ነው። ተው ሌላውን ሁሉ እንርሳውና በቅርብ ጊዜ ኢንጂነር ታከለ ኡማ ይሄንን የመስቀል አደባባይ ግንባታ በጀመሩበት ጊዜ ቤተክርስቲያን እኔ ሳላቀው ለምን ይሄ ተደረገ ብላ ለከንቲባው ደብዳቤ በጻፈች ጊዜ መተው ሳናስፈቅዳችሁ ስለሰራን ይቅርታ ካቢኔያቸው ልከው፣ ነገር ግን ለመስቀል በዓል እናደርሰዋለን፣ ባለይዞታነቱም የእናንተ ነው፣ በዓላችሁን በማይነካ መልኩ አደባባዩን በማይነካ መልኩ ነው የምናድሰው ብለው ቃለ ጉባኤ እኮ ተይዞ ተፈርሟል። እንዲህ ያሉ ግዙፍ ማስረጃዎች ብዙ ነገሮችን መጥቀስ እንችላለን። አሁን እኔ የቤተ ክርስቲያኒቷ የዚህ ጉዳይ የተወከለው ኮሚቴ አባል ስላልሆንኩ
ይሄ ነው ማስረጃችን ብዬ አደባባይ ላይ ልናገረው አልችልም። እንዳንድ ኦርቶዶክሳዊ ነው የምናገረው። ግን ካርታ ካላት ካርታ ስጡን ማለት ለምን አስፈለገ ተብሎ ሊጠየቅ አይችልም። መጀመሪያ ቤተክርስቲያን ካርታ አለኝ ባለ ይዞታ ነኝ ነው ጥያቄው፣ ባለ መብት ነኝ ነው። ከካርታው ጋር በተያያዘ ብዙ ነገሮችን ነገር ማለት የምንችል ይመስለኛል። እና እንዲያው ዝም ብሎ ማለት ካርታ የላትም አላት ብሎ መናገር ጤናማ ሊሆን ይችላል። ግን አጭበርባሪዎች ናቸው ነው ሲሉ የነበረው በጅምላ። በጣም የሚያስደነግጠው እንዴት ሃይማኖት አባት ነኝ የሚል ብዙ ሚሊየን የሚከተለው ቤተክርስቲያን ብዙ ሚሊየን የሚከተለው ተከታይ ያላት ኦርቶዶክሳዊት ቅድስት ተዋህዶ ቤተክርስቲያንን በጅምላ አጭበርባሪዎች ናቸው ብሎ ሊናገር ይችላል? ጥያቄው እየተጠየቀ ያለው በግለሰብ ደረጃ አይደለም አይደል? ቅዱስ ሲኖዶሱ የዚህ ጥያቄ ባለቤት እንደሆነ ተናግሯል። በዚህ ደረጃ እየተጠየቀ ላለ ጉዳይ አጭበርባሪዎች ናቸው ማለት ይህንን ጠላቶቻችን የሚሉን አይመስለኝም። ይህንን ቦታው እናንተ አይደለም ብለው እየተከራከሩ ያሉት አካላት ራሱ የሚናገሩት አይመስለኝም። የምና የሃይማኖት አባት ሆኖ ደግሞ ሰው እንዴት እንዲህ ይላል? አጭበርባሪዎች ናቸው ከላይ ያለው እንደው የፎረንሲክ ባለሙያ ነው ይመስሉት ግለሰቡ ሲናገሩ፣ የእጅ አጣጣሉ የእጅ ጽሑፉ ከዚኛው ከዛኛው ይለያል እያሉ ነው አይደል ሲናገሩ የነበረው። እና እንዲህ ያለ ነገር ለማንም አይጠቅምም። ስለ ራስህ መናገር ትችላለህ። እንዲህ ነው እንዲያ ነው እንዲያ ነው። በመስቀል አደባባይ ጉዳይ የእሳቸውን ቤተክርስቲያን አልጠየቀችም። ቤተክርስቲያን የጠየቀችው አዲስ አበባ መስተዳድር ነው። አዲስ አበባ መስተዳድር የራሱን መልስ ያመጣል። ይሄ በባለሙያዎች መካከል የሚደረግ ንግግር ይኖራል። መጨረሻ ላይ ለህጋዊ ባለመብቱ መመለስ አለበት። በዛ መልኩ በህግ አግባብ ይኬዳል። ባልተጠየቀው ጉዳይ ገብተህ ስም ማን ነው ሲባል ክርስቲያን ነኝ ብሎ እንደመመለስ ነው የግለሰቡ ንግግር የነበረውና ይሄ ተገቢ አይደለም። ሃይማኖት ከዘርና ከቋንቋ ከጎሳ በላይ ነው። በእኔ እምነት እኚህ ሰው ሶስት መሰረታዊ ነገሮችን ጥሰው ነው ሲናገሩ የነበረው። አንደኛው የሰንደቅ ዓላማ አዋጅ የሚባል ባለበት ሀገር ላይ የሰንደቅ ዓላማው አዋጅ ስለሚወጣው ስለሚወርደው ባንዲራ እንጂ በየቀኑ በምትይዘው መኪና ላይ በምትቀባው በልብስ ላይ በምታረገው ጉዳይ አይመለክተው። የሰንደቅ ዓላማ አዋጅ አይደለም፣ ቀለም ነው። እና ያንን ጉዳይ ራሱ ልጆቻችን የሞቱበትን ምክንያት አድበስብሰው እንደ መሳሪያ ነጥቀው ነው ወደ ማለትም ጭምር የገፉት ነገር አለ። እና ይሄ በጣም ያሳምማል። አንዳንድ ጊዜ ተኩሰው የገደሉን ሳይሆኑ በመሞታችን የተደሰቱት አካላት ናቸው በጣም የሚያበሳጨው። ለዚያውም የሃይማኖት አባት ነን ብለው እዚህ የሆነ ነገር አድርገው ምናምን፣ ይሄ በኦርቶዶክሳውያን ግድያ ላይ መሳለቅ ነው። ትናንት ነው የቀበርናቸው፣ ወር አልሞላንም። እና ዝም ብሎ እኮ ፖሊስ አይተኩስም እኮ ወይ መሳሪያ ሊቀበሉ ተጠግተዋል እያሉ ነው ይናገሩ የነበረው። ይሄ ተገቢ አይደለም፣ እንዲህ ያለ ጉዳይ። በሌላ መልኩ እንዲያው እንዳመጣለት ሰው እንዳይናገር ስለምፈልግ ነው ማነሳው። ሐዋርያው የተባለው ዘላለምና ዲያቆን ምረታ ምክክር አላቸው እዚያ እንትን ለማንሳት ብለው ይናገራሉ። የጤናማ ሰው የሚያስብ ሰው እና የጤናማ ሰው እንትን አይደለም ንግግር አይደለም። እንዴት ምን ማለት ነው? በማታቀው ሰው ላይ እንዲያው ለጥፈ ንግግር ተመካክረው አገር እንትን ሊሉ ነው ምናምን ብሎ መናገር ይቻላል? ይመስለኛል እኮ አንድ ጉዳይ ነው፣ ምክክር አላቸው ብለው ነው የሚናገሩት። እና እንዲህ ያሉ ጉዳዮች የመናገር መብቴ ነው ብለህ የምትናገረው ወንጀልም ነው። በሰው ላይ እኮ እየመሰከርክ ነው በአደባባይ። እንዲህ ሊያደርጉ ነው እንዲህ ሊሆን ነው ማለት ነው። ሶስተኛ በማይመለከታቸው ጉዳይ ገብተው በባልደራስ ጉዳይ ተደጋግመው አስተያየት ይሰጡ ነበር። በባልደራስ ጉዳይ ባልደራስ የፖለቲካ ፓርቲ ነው። ከባልደራስ ጋር መፎካከር ካለባቸው ቄስ የሚባለውን ማዕረግ አውልቀው አስቀምጠው ፓርቲ መመስረት ነው ያለባቸው። ያን ጊዜ ፓርቲያቸውን ርዕዮተ ዓለም እንትን ብለው ለምን ይሄኛውን ባንዲራ ያዙ ለምን ያኛውን ባንዲራ ያዙ ብሎ መከራከር ነው። አየህ፣ ስለ ሃይማኖት ጉዳይ ልናገር ብለህ መተህ ቤተክርስቲያንን ምርጫ ቦርድ የመዘገበውን ፓርቲ ከዛ ቀጥሎ ግለሰቦች እንደ ዲያቆን ምረታብ አይነት ግለሰቦችን መናገር ከመብትም በላይ ነው። ይሄንን እኮ ነው አድሎ አለብን የምንለው እኛ የቤተ ክርስቲያን ይዞታ ጉዳይ ስንጠይቅ ምንደበደብ፣ ምንታሰር፣ እዚህ አካባቢ አትድረስ የምንባል። ሌሎች በአደባባይ መጥተው ስማችንን እየጠሩ ወንጀለኞች ናቸው ብለው አጭበርባሪዎች ናቸው ብለው ከሄዱ ሲሄዱ ደግሞ ምንም የማይደረጉ እግዚአብሔር ያሳየህ። በዚህ ሀገር ላይ መታሰር ያለበት ማን ነው? ማንም እንዲታሰር አልፈልግም፣ እስር አስከፊ እንደሆነ ስለማውቅ። መስቀል አደባባይ የኦርቶዶክስ ነው ያለው ቢኒያም ሽታይ ነው ወይስ
ሆን ብለው የፖለቲካ አላማ ይዘው ነው ያስረበሹ ያሉት መረታብና ከላይ ተመካክረው ብሎ ምናገረው ሰው ነው መታሰር ያለበት በስም አጥፋት። ግን አየህ በዳዮቻችን ከዚህ በላይ ነው ያደረሱብን ያለው ነገር። ሰዳቢዎቻችን ይሞገሳሉ ይመረቃሉ። ምናልባት እኔ እናንተ እዚህ ስቱዲዮ ቁጭ ብለን እየተነጋገርን ባለንበት ሰዓት እኚሁ ፓስተር ሄደው ሌላ ሚዲያ ደግሞ ኢንተርቪው አርጉኝ ብለው እየለመኑ ይሆናል። ነገ በሌላ ሚዲያ ደግሞ እናያቸዋል እንደልባቸው እየተሳደቡ ማለት ነው። እና እንዲህ ያለ ጉዳይ ተገቢ አይደለም። እኔ አንዳንድ ነገሮች አይመለከታችሁም ተብሎ የኤዲቶሪያል ፖሊሲ አይነት ይሄ ጉዳይ ወደ ሚዲያ ቢወጣ ምን ያመጣል ተብሎ ሚቀነስና መስተካከል ያለበት ጉዳይ መኖር መቻል አለበት ብያምናለሁ። እንደወረደ አይተና እኔ ስናገር በህዝብ ላይ የሚያመጣው ነገር ወይም በሌሎች ላይ ዝም ብሎ ፍረጃ የተጣለ ነገር ካለ ቢቀነስ ቅሬታ አይደለም። የኔ ስሜት አይደለም ህዝብ ጋር መድረስ ያለበት ሚዲያውን የሚመጥን እና ህዝቡን የሚመጥን ነገር ነው መድረስ ያለበትና እንዲህ ያሉ ጉዳዮች መስተካከል አለባቸው ብያምናለሁ። ወደፊት በትግልም እናስተካክላቸዋለን። ካልሆነ አንተ የሰውን ክብር በነካህው ልክ ሰው ደግሞ የራሱን ክብር ለማስመለስ ወደማይሆን አቅጣጫ እንዲሄድ የሚደረግበት ሁኔታ ሊኖር ስለሚችል ግፊቱ አይጠቅምም። የመጀመሪያው ቀጠሮ ላይ በተለይ ደግሞ የቅዱስ ሲኖዶስ ስብሰባ መቋረጥ የቅዱስነታቸው ወደ ሆስፒታል መግባት አካባቢ እንደሚታወቀው ቅዱስነታቸው ከሆስፒታል ከስብሰባው በፊትም ታመው እንደነበረ ይነገራል። እሳቸው ሆስፒታል ቢገቡም በቤተክርስቲያን በቀኖና ቤተክርስቲያን ስብሰባውን ማስቀጠል ይቻል ነበረ። ነገር ግን ጣልቃ ገብነቶች አሉ፣ ይሄ ነገር እንዲቀጥል አልተፈለገም፣ አባቶች አስፈሪ የሆነ አቋም ይዘዋል የሚባሉ ነገሮች ይነሱ ነበረና እንደው ያንን አቋም ይዘው የነበሩትን አቋም ለማስቀየር የተደረገ ጥረት የለም? ምን ሀሳብ አለ እዚህ ላይ? እንግዲህ ይሄ ጉዳይ ውስብስብ ያለ ነው። አንዱ ዋናው ጉዳይ በተለይ ምዕመናን የአባቶችን ውሳኔ እየጠበቁ ያሉበት ሁኔታ ነው የሚሆነው። እንዲያው የአባቶች ውሳኔ ባይኖር ኖሮ ቅዱስ ሲኖዶስ የሚባል ባይኖር ኖሮ ስብሰባ ነው የሚቀጥለው ሳምንት እንወስናለን እየተባለ ባይሰክን ኖሮ የሚፈጠረውን ነገር ሳስበው ፍርሃት ይሰማኛል። ምዕመናን ይህንን ነው እየጠበቁ ያሉት እና በቅዱስ ፓትርያርኩ መታመም ምክንያት ስብሰባው ተሰርዞ ለሌላ ቀን መሆኑ እኔ በመጥፎ አላየው። ምናልባት እሳቸውን ባሉበት መነጋገር አለብን የሚል እና ሌላው ነገር ሊኖር ስለሚችል ጣልቃ ገብነት ግን አይኖርም የሚል ሞኝነት የለኝም። በተጨባጭ ማንሳት ስለማያስፈልግ አንዳንዶቹ ተጨባጭ የሆኑ ማስረጃዎች ስለሚያስፈልጋቸው እንዲያው ዝም ብሎ የሰው ስም አንጠልጥሎ በዚህ በኩል ጣልቃ ገብነት አለ በዚያ በኩል ጣልቃ ገብነት አለ ማለት ስለማይጠቅም እንጂ ጣልቃ ገብነት በግልጽ በገሃድ በሚታይ ደረጃ አለ። ያንን ጣልቃ ገብነት እንዴት አድርገው አባቶች ይወጡታል? ምዕመኑን በሚመጥን መልኩ የተቀበሏትን የመሯት ያሉት ቤተክርስቲያንና መንጋውን በሚመጥን መልኩ እንዴት አድርገው ያልፉታል? እንዴት አድርገው ይወጡታል የሚለው ጉዳይ ነው የሚያሳስበን እንጂ ጣልቃ ገብነት አይኖርም የሚል እምነት የለንም። በዚህ መልኩ ጣልቃ ገብነት ይኖራል የሚል እምነት አለኝ። ያንን ጣልቃ ገብነት እንዴት እናልፈዋለን ስለሚለው ጉዳይ ግን መነጋገር እንችላለን። አንድነታችንን በማንበር በቅዱስ ሲኖዶስ አባቶችና በመመናን መካከል ያለው ድልድይ እንዳይቆረጥ በመጠበቅ በሰባኪና በሰባኪ በዘማሪና በዘማሪ በመመናንና በአባቶች በአንዱ ተቋምና በሌላው ተቋም መካከል በማህበራትና በማህበራት መካከል ልዩነቶች እንዳይኖሩ አድርጎ ወደ አንድነት የሚያመጣን ጉዳይን ሰርቶ መንገድ በመዝጋት ለሾልኮ ለሚገባው ጣልቃ ገብ መንገድ መዝጋት የሚያስችል ስራ መሰራት አለበት ብዬ አምናለሁ። ብዙ እንዲያ ወደ ሚዲያ ማናመጣቸው አንዳንዶቹ ቅድም እንዳልኩ ማስረጃ ስለሚፈልጉ እንጂ ብዙ የምንሰማቸው በጥቂቱ ቢሆን የምናያቸው ጣልቃ ገብነቶች ግን እንዳሉ እሙን ነው። መልካም፣ ቀረ የሚባል ነገር ካለ ምናልባት የምትጨምረው ነገር ካለ ጨምርና እንጨርስ። እንግዲህ ብዙ ነገሮችን አንስተናል። ዋናው ጉዳይ ማሰሪያ ያስፈልገዋል። ለእያንዳንዱ ንግግራችን፣ ለእያንዳንዱ መንገዳችን ማሰሪያ ያስፈልገዋል። እያንዳንዱ ኦርቶዶክሳዊ አሁን ኦርቶዶክሳዊ መሆኑን የሚፈትሽበት ጊዜ ላይ ደርሷል ብዬ አምናለሁ። ይሄ የሚጀምረው ወደ ቤተክርስቲያን ከመሄድ፣ ከማስቀደስ፣ ከጸበል ከመጠመቅ፣ ከመጠጣት፣ ጉባኤ ከመስማት፣ ታምረ ማርያም ከማዳመጥ የሚነሳ ነው። ግን እያንዳንዱ ኦርቶዶክሳዊ ምን አይነት ሁኔታ ውስጥ ነው ያለ ነው ብሎ የሚገመግምባቸው ትልልቅ መድረኮች መዘጋጀት መቻል አለባቸው። አዳራሾች ሞልተውናል።
አውደ ምረቶች ሞልተውናል። ለነነጋገርባቸው ምንጭላቸው ቦታዎች ሞልተውናል። ስለዚህ በማህበራዊ ሚዲያ የሚለቁልን አጀንዳ ይዘን በማህበራዊ ሚዲያ ከመነት አረክ ይልቅ በአጀንዳው ላይ መሬት ቁጭ ብለን ለነነጋገር የምንችልበት ሁኔታ መፈጠር አለበት ብዬ አምናለሁ። እና በመድረኮች መነጋገር አለብን። መንግስታት ያልፋሉ። የማያልፍ አምላክ አለን። የማታልፍ ቤተክርስቲያን አለች። የሲኦል ደጆች እንኳን ሊያጠፋትና ሊያንዋውጣት አይችሉም የተባለላት። ይሄንን በተግባር ምን ገልጸው እኛ ነን። እንደው እግዚአብሔር ያውቀዋል ይፈርዳል። ሲኖዶስ እንዲህ አረጋል እነከሌ እንዲየሰሩ ነው ብለን ምንተኛበት ጉዳይ አይደለም። በመተኛታቸው ወይም ደግሞ ያቅማቸው ልክ ባለ መሞከራቸው ትልልቆቹ አብያተ ክርስቲያናት የጠፉባቸው ሀገሮችን ተመልክተናል። እና በአደባባይ ምንናገርም ሰዎች በአደባባይ ከመናገር ባሻገር መሬት ወርዶ ማደራጀትና እያንዳንዱ ኦርቶዶክሳዊ አገሩን የሚጠብቅ አገሩን እንድትቀጥል የሚቆጨው ቤተክርስቲያን ለትውልድ እንድትሸጋገር የሚያደርግ ትውልድ የመፍጠር ኃላፊነት አለብንና ይሄ አንዱ ለኦርቶዶክሳውያን እንደ መልእክት ቢወስዱት መልካም ነው። በሌላ በኩል ቀድም ያልኩትን ነገር መድገም እፈልጋለሁ። እናንተ ጥያቄው መለሳችሁትም አልመለሳችሁትም፣ እናንተ አከበራችሁንም አላከበራችሁንም፣ እናንተ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጎን ቆማችሁም አልቆማችሁም ጥያቄው መመለሱ አይቀርም። ለዚህ አትጠራጠር፣ ጥያቄው መመለሱ አይቀርም። የሚሻለው ተከባብሮ የሚነሱ ጥያቄዎችን በህግ አግባብ መፍታት ነው። በህግ አግባብ አደባባይ እኮ አልወጣንም፣ ድንጋይ እኮ አልተወረወረም፣ የሆነ አካልን እንደብድብ እንዲናርግ እናቃጥል እንግደል እኮ አልተባለም። በህግ አግባብ ጉዳያችን ይታይ ይፈታ፣ አዳምጡን ነው። ብታዳምጡንም ባታዳምጡንም ጥያቄው ይመለሳል። ተደጋግሞ እንደሚባለው ግን ዛሬ ላይ ያልመለስከው ጥያቄ ነገ ሌሎች ጥያቄዎችን ወልዶ ወደማትወጣበት ጉዳይ ውስጥ ነው የምትገባው። እና ለማታቆሙት ነገር በተቻለ መጠን ዛሬ ነገሮችን ለማድበስበስ ከፊት ያሉ ሰዎችን ለማሸማቀቅ በሆነ ጣልቃ ገብነት የቤተክርስቲያንን መዋቅር ለመጠምዘዝ የምትሞክሩ አካላት እንዲያው እጃችሁን ሰብስቡት። እጃችሁን ሰብስቡት የምንለው ለእኛ ጥቅም ሳይሆን ለራሳችሁ ጥቅም ሲባል፣ ለራስ ጥቅም ሲባል እጃቸውን መሰብሰብ መቻል አለባቸው። ቤተክርስቲያን በአንድም በሌላም መልኩ ትቀጥላለች፣ ጥያቄዎቻችንም ይመለሳሉ፣ አትጠራጠሩ። ይሄ ማለት እኛ እስከሰራን ድረስ እኛ ብዙ ነገሮችን ለማድረግ እስከፈቀድን ድረስ እና ትውልዱ ከዚህ በኋላ ብዙ ስራዎች ይሰራል፣ ብዙ ትግሎች ያደርጋል። ወደኋላ የሚመለስ ትውልድ አይደለም ብዬ አምናለሁ። እንዲህ እያመንን ደግሞ ሁላችንም የየድርሻችንን እስከሰራን ድረስ ከሁሉም ሃይማኖቶች የምንበልጥ ሳንሆን እኩል የምንሆን በላጭነት ስለማንፈልግ አንዱ በላጭ አንዱ ዝቅ ያለ የማይባል እኩል የምንታይበት ሀገር እንፈጥራለን ብዬ አምናለሁ። እግዚአብሔር ይስጥልኝ። መርጌታ ጋዜጠኛ ብራውን ተክለያሪድ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ።